እንደምናላችሁ ተማሪዎች በዛሬው ቪዲዮ ስለ እንቅስቃሴ የምናይ ይሆናል ያ ማለት ኢንትሮዳክሽን ቱ ሞሽን ወይም ደግሞ የእንቅስቃሴ የመግቢያ ክፍል የሚለው እናያለን ማለት ነው ስለዚህ እንቅስቃሴ ማለት ምን ማለት ነው ወይም ደግሞ አንድ ነገር ተንቀሳቀሰ የምንለው ምን ሲሆን ነው የሚለውን ከማየታችን በፊት በመጀመሪያ ደረጃ እስኪ እዚች የምናያትን ነገር አንድ ላይ በደንብ ተመልከቱትና ምን አይነት እንቅስቃሴ እንደሆነ እንቅስቃሴውስ በምን አይነት ሁኔታ እየሄደ? እንደሆነ ለመለየት ሞክሩ በሚቀጥለው ደግሞ ሌላኛው ቪዲዮ ላይ እንደዚህ ተመሳሳይ ነገሮችን አሳያችሁና ሁለቱን ታወዳደሩልኛላችሁ ማለት ነው አሁን የመጀመሪያውን እኔ እዚህ ጋር እንደምታዩት አንድ ሲኖትራክ እና አንድ ሞተር ሳይክል አለ አሁን ለምሳሌ እነዚህን ወደ እንቅስቃሴ ብናስጀምራቸው ልክ እንደዚህ መንቀሳቀስ ይጀምራሉ እንደምታዩት ነው ስለዚህ ሞተር ሳይክሉ ሲኖ ካለፈው በኋላ ምን ሆኗል ማለት ነው ስለዚህ እንቅስቃሴያቸው ቀጥሏል አደለ ስለዚህ የተንቀሳቀሱ ነው ማለት ነው ሁለቱም ከዚህ በኋላ በተመሳሳይ እርቀት ላይ ሆነው እንቅስቃሴያቸውን ቀጥሏል ወይም ደግሞ አንድ አይነት በሆነ ፍጥነት እየተንቀሳቀሱ ነው ማለት ነው አሁን ላይ አሁን ሌላ አንድ አይነት ነገር እንጨምርበት ለምሳሌ እዚህ ጋር አንድ ተማሪ የዚችን አይነት መጫወቻ እንደዚህ በሆነ ሁኔታ ለምሳሌ ቢወረውራት እንደምታያት ነው እሷ የተዳረፈች ማለት ነው ከሞተር ሳይክሉ ፊት ሄደች እና እሷም እንደዚሁ አብራ እኩል በሆነ ፍጥነት የተንቀሳቀሰች ነው ማለት ነው ሌላኛውን እኔ አሁን እዚጋ እንደምታያቸው ደግሞ ሁለት አዋፋት አሉ ያ ማለት አንደኛው የሌሊት ወፍ አለች ደግሞ እንደምታያት ሌላ አይነት የወፍ ዝርያ ማለት ነው ስለዚህ አሁን እንደምታዩት የሌሊት ወፏ ወደ ላይ ወደታችን እየተንቀሳቀሰች ነው ያቸኛው ወፍ ግን ቀጥ ብላ ብቻ በመብረር ወደፊት እየሄዱ ነው ማለት ነው ስለዚህ አሁን ወደፊት የሚሄዱት ማንኛው ነው ተማሪውንም እንዳትረሱት እዚጋ ስለዚህ ተማሪው አለ ከዚህ ከኋላ ከዛ ሲኖትራኩ አለ ከሲኖትራኩ በፊት ደግሞ ሞተር ሳይክል አለ ከሱ በፊት ደግሞ የልጁ መጫዎች አለች ከዛ በፊት ደግሞ ሌላኛው ደግሞ የአዋፍ ዝርያ ማለት ነው ስለዚህ እነዚህንም ሁሉንም ካያቸኋቸው ሁሉም በኩል በሆነ ፍጥነት ወደፊት እየተጓዙ ነው ማለት ነው ይህን የሚያሳየን አሁን ልክ ይህንኑ ተመሳሳይ የሆነ ነገር እንደግማለን በደንብ ዩት ቀጣይ ላይ በምናይበት ሁኔታ ምን አይነት ኢፌክት ኖረው እንደሚችል እዚ ደግሞ ሌላ አንድ እንቅስቃሴ የሚፈጥር ነገር እንጨምር ለምሳሌ እዚጋ ብታዩት አንድ ዶሮ ከፊት ለፊት ይመጣል። ከዛ ከመጣ በኋላ ልክ እንደምታዩት ሌሎች መጫወቻ ጋር ከደረሰ በኋላ ወደ ኋላ አብሮ እየተንቀሳቀሰ ነው ማለት ነው ዶሮ ወደ ኋላው እየሄደ ነው ሌሎች ወደፊታቸው ነው የሚንቀሳቀሱ ስለዚህ እንደምታዩት ነው ከግራ ወደ ቀኝ የሆነ እንቅስቃሴ እያደረጉ ነው ማለት ነው ሁሉንም አሁን ይህንን ተመሳሳይ በሆነ ሁኔታ ሌላ ነገር ላይ እንየው ለምሳሌ እዚህ ጋር እንደምታዩት እንቅስቃሴው ተጀመረ ሲኖትራቀስ እያለን የሚደ ሞተር ከፊት ሄደ አያችሁት ሁለቱም ቆመዋል ላይ ሁለቱም ቆመዋል ከዛ የልጁንም መጫወቻውን እንደዚህ ወረወራት ወራት ከዛ እሷም ሄደችና ከሞተርሳይክሉ በፊት ቆመች ከዛ ሁለቱ አዋፋቶች አሉ ከዛ ሁለቱ አዋፋቶችን ካያችኋቸው ልክ በዚህ ሁኔታ ነው አሁን ያችኛው አዋፍ ነው ያችኛዋ ቆመች ማለት ነው እዚጋ እንደምታያት ነው እንቅስቃሴን አቁማለች የሌሊት ወፋ ብቻ ነች የተንቀሳቀሰችለች ከዛ ሌላ ደግሞ እንደዚሁ እንደምታዩት አንድ ዶሮ መጣ ከዛ መጣ እሱም ምን አደረገ ማለት ነው ሁሉም ቆመው ስለዚህ ከመጀመሪያዎቹ አካላት ጋር ያ መጀመሪያ ላይ ከተማሪው ጀምሮ እስከ ዶሮ ድረስ ያሉትን ሁሉንም ነገሮች ብታያቸው ሁሉም እንቅስቃሴ ላይ ይመስሉን ነበር አይደለም የመጀመሪያው ቪዲዮ ላይ አሁን አሁን ያለው የማሳያችሁ ቪዲዮ ላይ ግን እንቅስቃሴ ላይ ያለው ምኑ ብቻ ነው ማለት ነው እንቅስቃሴ ላይ ያለው የሌሊት ወፋ ብቻ እንቅስቃሴ ላይ ነች ማለት ነው ሌሎቹ ግን ምንድን ናቸው ሌሎቹ እንቅስቃሴያቸውን አቁመዋል ማለት ነው ስለዚህ እንቅስቃሴ ማለት ስለዚህ ምን ማለት ነው ስለዚህ ስለ እንቅስቃሴ ስናወራ ምን መኖር አለበት ማለት ነው ስለ እንቅስቃሴ ስናወራ ያ ነገር ተንቀሳቀሰ የምንለው ከምን አንጻር ነው ከምን አንጻርስ ነው ያ ነገር ሲንቀሳቀስ እንቅስቃሴ ፈጥሯል ወደዚህ እየሄደ ነው ወደዛ እየተመደሰ ነው እያልን የምናወራው የሚለውን ነገር ያሳየን የሚችለው ነገር የሚሆነው ይሄ ይሆናል ማለት ነው አሁን ስለዚህ ቀጥታ ወደ እንቅስቃሴ ደፊኒሽን ወደ እንቅስቃሴ ትርጉም እንገባለን ማለት ነው ስለዚህ እዚህ ጋር እንደምታዩት አሁን በእንግሊዝኛው ሲጀመረ ምን ይላል

የሚያሳየውን ሁኔታ የሚገልጽ ሲሆን ያ የማይንቀሳቀሰውን አካል ደግሞ ምን እያልን እንጠራዋለን ማለት ነው ሪፈረንስ ፍሬም ወይም ደግሞ ማጣቀሻ መቃን ሪፈረንስ ፍሬም የምንለው በጭሩ እኛ አንድን አካል ተንቀሳቅሷ አልተንቀሳቀሰም ብለን ምልክት የምንወስድበት ቋሚ የሆነ ክፍል ነው ማለት ነው ስለዚህ ሪፈረንስ ፍሬም የምንለው ማጣቀሻ መቃን ልትሉ ትችላላችሁ በአማርኛው በጭሩ ግን ምንድነው አንድ ነገር ከሚንቀሳቀሰው አካል ጋር ያለውን ንጽጽር ሊያሳየን የሚችል ቋሚ የሆነ ቦታ ወይም ቋሚ የሆነ አካል ነው ማለት ነው ስለዚህ እንቅስቃሴ የምንለው ይሄን ነው አንድ ነገር ማንቀሳቀስ አለበት ካለን ሲንቀሳቀስ ሌላ ደግሞ የማይንቀሳቀስ አካል ኖሮ እዛ ነገር ላይ ያለውን ሁኔታ መግለጽ ስንችል ነው የሚሆነው አሁን ወደ ቀጣዩ ነገር እንሄዳለን አሁን እዚ አንድ ቀለል ያለ ምሳሌ እኔ እዚ እንደምታዩት አንድ ቤት አለ እዚ እዚኛው ጋ ደግሞ ሌላ አንድ ትምህርት ቤት አለ ስለዚህ እዚ ተማሪ አለ ከቤቱ ወደ ትምህርት ቤቱ ሊሄድ ነው ማለት ነው በሳይክል ነው የሚሄደው እንደምታዩት አሁን ለምሳሌ ይህንን እንቅስቃሴ ያስጀመር ነው ይሄደ ነው ልክ እንደምታዩት ከቤቱ ተነሳና ትምህርት ቤቱ ጋር ደረሰ ማለት ነው በዚህ ሁኔታ ስለዚህ አሁን ስለ እንቅስቃሴ ስናወራ ማን ነው የተንቀሳቀሰው የሚለውን እኔ አሁን ልጁን ካያችሁት ከቤቱ ተነስቶ ትምህርት ቤቱ ጋር ሲሄድ ሁለት አይነት ነገሮችን እናያለን እዚህ ጋር አንደኛው ምንድነው የሚንቀሳቀሰው አካል አለ ሁለተኛው ደግሞ ማጣቀሻ መቃን የምንለው ወይም ደግሞ ሪፈረንስ ፍሬም የምንለው ያ አካል ተንቀሳቅሷን የምንለው ከምን አንፃር ስናየው ነው የሚለውን ወይም ደግሞ አንድ ምልክት ያደረግንበትን ነገር መውሰድ አለብን ማለት ነው እሱን እናያለን አሁን ማጣቀሻ መቃኖቻችን ሁለት አይነት ነገር አድርገን ልንወስድ እንችላለን አንደኛው ምንድነው ቤት ይሁን ለምሳሌ ከቤቱ አንፃር ሲታይ ልጁ ተንቀሳቅሷል አልተንቀሳቀሰም። ከቤቱ አንጻር ካያችሁት ልጁ ከዚህ ተነሶስ እስከዚህ ድረስ ስለሄደ ከነበረበት ቦታ ለውጧል ማለት ነው በቀጥ ተለውጧል ስለዚህ እንደምታዩት በመካከላቸውም ትልቅ እርቀት ተፈጥሯል ማለት ነው በልጁና በቤቱ መካከል ሌላኛውን ነገር ደግሞ ከብስክሌቱ አንጻር እንየው ብስክሌቷን ብታዩት ደግሞ የልጁን እንቅስቃሴ ከብስክሌቱ አንጻር ብታዩት ምንድን ነው ተንቀሳቅሶ አልተንቀሳቀሰም? ያ ማለት በብስክሌቱና በተማሪው መካከል እርቀት ተፈጥሯል አልተፈጠረም ነው ባጭሩ ተንቀሳቅሷል አልተንቀሳቀሰም እዚህ ላይ ስለዚህ ከብስክሌቱ አንጻር ካየ ነው ልጁ አልተንቀሳቀሰም ማለት ነው ምክንያቱም ብስክሌቱና ልጁ አንድ ላይ ነው ያሉት በመካከላቸው ምንም አይነት የእርቀት ልዩነትን አልፈጠረም ማለት ነው ስለዚህ እንቅስቃሴ የምንለው አንድ ነገር ከሆነ ነገር ጋር አነጻጽረን በመካከላቸው የቦታ ለውጥ ሲኖር ነው እንቅስቃሴ ተፈጥሯል የምንለው ስለዚህ ልጁ ተንቀሳቅሷል ስል ከምን አንፃር ነው የተንቀሳቀሰው ከቤቱ አንፃር ካያችሁት ተንቀሳቅሷል እርቀት ፈጥሯል ከሳይክሎ አንጻር ካያችሁትስ አልተንቀሳቀሰም ምክንያቱም ሳይክሎ አብሮት ነው ያለው ስለዚህ እንደዛ ስለሆነ ከዚህ በኋላ የምናያቸውን ማንኛቸውንም ነገሮች አንድ ነገር ተንቀሳቅሶ አልተንቀሳቀሰም ለማለት የግድ ምን ያስፈልገናል ማለት ነው ያ ነገር የሚንቀሳቀስበትን አካል የሚንቀሳቀስበትን ሁኔታ ሊገልጽልን የሚችል አንድ ማጣቀሻ መቃን ወይም ማጣቀሻ ቦታ ሊያስፈልገን ይገባል ማለት ነው አሁን እዚህም ጋር ተመሳሳይ ነገር እኔ እዚህ ጋር እንደምታዩት እዚህ አንድ የቆመ ባስ አለ እዚህ ባስ ውስጥ አንድ ተሳፋሪ እንደምታዩት መጨረሻው ወንበር ላይ አለ ስለዚህ አሁን መኪናው እንቅስቃሴ ቢጀምር እኔው ምን አይነት ኢፌክት እንዳለው ለክ እንደምታዩት ነው መኪናው እየተንቀሳቀሰ ነው ወደፊት ስለዚህ ወደፊት እየሄደ ነው መኪናው አሁን እንደምታዩት ወደፊት እየሄደ ስለሆነ አሁን መኪናው ምን እያለ ነው ብለናል እየተንቀሳቀሰ ነው አይደል ለምን ነው እየተንቀሳቀሰ ነው ያለው ከመሬቱ አንጻር እያየ ነው ስለሆነ የሚሄድበትን መሬት ካያችሁት ከሚሄድበት መሬት አንጻር ከእያንዳንዷ ቦታ ላይ ምልክት ብትወስዱ ለምሳሌ እዚጋ ንድ ድልድይ አለ ድልድዩን ካያችሁት ለምሳሌ ከድልድዩ መኪናዊ እንደምትት እየራቀው ይሄደ ነው ሌላ ድልድይ ይመጣል ከዛ ድልድይ ድልድይም እያለፈው ይሄዳል ያ ማለት በድልድዩ በመኪናው መካከል ምን ተፈጥሯል ማለት ነው ርቀት እየተፈጠረ ነው የሚሄደው ማለት ነው ስለዚህ መኪናው እንቅስቃሴ ላይ ነው እንላለን ከምኑ አንፃር ከሚሄድበት መንገድ አንጻር ሰውየውስ ሰውየውን ለምሳሌ አሁንም ከድልድዩ አንፃር ካያችሁት አሁንም ሰውየው እየተንቀሳቀሰ ነው አደለም በድልድዩ እና በሰውየው መካከለ እርቀት እየተፈጠረ ነው ያለው ስለዚህ ሰውየው ምን ነው መኪናው ምን ነው አንድ ላይ ነገር ግን ሰውየው ከመኪናው አንጻር ብታዩትስ እዛው ከኋላ ወንበር ነው ተቀመጠ ስለዚህ ከኋላው ወንበር ስለተቀመጠ ሰውየው ከመኪናው አንፃር ምን ማለት ነው አልተንቀሳቀሰም? እንቅስቃሴ የለው ሰውየውና መኪናው ሰውየው ከመኪናው አንፃር ምንም አይነት እንቅስቃሴ አልፈጠረም ማለት ነው። ስለዚህ በደም አንደርስታንድ እንታረጉት የምፈልገው ነገር እዚህ ላይ ማንኛውንም ነገር ስትወስዱ እንቅስቃሴ ላይ ነው አይደለም የሚለው ነገር ስትወስዱ ከምን አይነት ነገር ጋር አወዳድረ ነው ነው ያ ነገር ተንቀሳቅሷል ወይስ አልተንቀሳቀሰም የምንለው የሚለውን ለምሳሌ ሰውየው ከመኪናው አንጻር እንቅስቃሴ እንዲኖረው የግድ ምን መሆን አለበት ምን መሆን አለበት ማለት ነው ሰውየው መንቀሳቀስ መቻል አለበት አሁን ለምሳሌ የመኪናውን የመጨረሻ ወንበር እንደማጣቀሻ መቃን ወይም ደግሞ እንደ ሪፈረንስ ፍሬም ብንጠቀም ከመጨረሻው ወንበሩ አንጻር ሰውየው ለምሳሌ ወደ ጋቢ ነው ቢሄድ ወደፊት ነው ሰውየውን ሰውየው ልክ እንደዚህ እንደምታዩት ነው ከመጨረሻው ወንበር አንፃር ስታዩት ሰውየው ምን እያደረገ ነው ማለት ነው እየተንቀሳቀሰ ነው አያችሁት? ከመጨረሻው ወንበር አንፃር ስታዩት ሰውየው ተንቀሳቅሷል። ልክ ተመልሶም ሲመጣ ምን እያደረገ ነው ማለት ነው ከመጨረሻው ወንበር አንጻር ቦታ የቦታ ለውጥ እያሳየ ነው ማለት ነው ተከታታይ የሆነ የቦታ ለውጥ አሳይቷል ከምን አንጻር ከመኪናው ከወሰነው ከመኪናው ውስጥ ከወሰነው ሪፈረንስ ፍሬም ያ ማለት ለምሳሌ ወንበሩን ወሰድን ስለዚህ ያንን ሪፈር ካደረግንበት አንድ ወንበር ለምሳሌ የመጨረሻ ወንበሩን ቼክ እናደርግ እንችላለን ከዚ አንፃር ስታዩት ሰውየው ወደፊትና ወደኋላ ስለሄደ በወንበሩና በሰውየው መካከል ርቀት ስለተፈጠረ ያማለት ሰውየው ተንቀሳቅሷል ብለን እንወስዳለን ማለት ነው ስለዚህ ማንኛውም ነገር ተንቀሳቅሷል ለማለት የግድ ምን ያስፈልገናል ማለት ነው ማጣቀሻ መቃን ወይም ሪፈረንስ ፍሬም ያስፈልገናል ማለት ነው ስለዚህ አሁን በትክክል ይሄንን ከተረዳችሁት ምን ይታያችኋል እዚህ ላይ ይታያችኋል የዓለም ካርታ ወይም ሉል ነገር ይታየናል ለምሳሌህን እንደ መሬት ብንወስዳት እንደኛ ፕላኔት ነች አርዝ ነች ስለዚህ የመሬት ፕላኔት ነች እዚህ ላይ ለምሳሌ እኛ አንድ ሀገር ውስጥ ለምሳሌ ያለ አንድ ተማሪ ቤት ውስጥ እንደዚህ ቁጭ ብሎ ወይም ደግሞ ቆሞም ሊሆን ይችላል ሳይንቀሳቀስ እንደምታዩት ቤቱ ምን ሆኗል ማለት ነው ቤቱ የሚንቀሳቀስ ቤት አይደለም መሬት ላይ የተሰራ ቤት ነው ስለዚህ አንድ የሆነ አገር ላይ ያለ ተማሪ ሊሆን ይችላል ልክ እንደዚህ ቆሞ ልታዩት ትችላላችሁ ቤቱ ውስጥ ነው ያለው ልጁ እንደምታዩት ስለዚህ ቤቱም የሚንቀሳቀስ አይደለም ከመሬቱ አንፃር ካያችሁት ስለዚህ አሁን ይህንን ሰው ተንቀሳቅሷል ወይም አልተንቀሳቀሰም ይህን ቤት ተንቀሳቅሷል ወይስ አልተንቀሳቀሰም ማለት እንችላለን እዚህ ላይ ስለዚህ አሁን እንደምታዩት እስካሁን እያየ ነው ሁኔታ ምንም የተንቀሳቀሰ ነገር የለም ሁሉም ምንድን ናቸው ማለት ነው ሁሉም ረፍት ላይ ናቸው ሁሉም ቆመዋል የሚንቀሳቀስ ነገር የለም ብለን ልናስብ እንችላለን ምክንያቱም ልጁም ያለው ቤቱ ውስጥ ነው ቤቱ ያለው እንደምታዩት አንድ የሆነ መሬት ላይ የተተከለ ቤት ስለሆነ የቆመ ቤት ነው እዚያው ላይ የሚንቀሳቀስ ቤት አይደለም ነገር ግን ማጣቀሻ መቃናችን ወይም ሪፈረንስ ፍሬ የምንለው ነገር አሁን እዚህ በደንብ እንድትረዱት የምፈልገው ነገር እሱን ሪፈረንስ ፍሬ ብንፈጥር እዚህ ጋር ለምሳሌ እች ምንድነች ፀሐይ ነች አደለ ፀሐይ ነች ስለዚህ ከዚህም በፊት የተለያየ ሳይንስ ላይ እንደምታውቁት መሬት የምንላት ፕላኔታችን በፀሐይ ዙሪያ ምን ታደርጋለች ማለት ነው ትሽከረከራለች አይደለ እንደምታውቁት መሬት ፀሐይን በአንድ ዓመት ውስጥ አንድ ዙር ዙራ ትጨርሳለች ማለት ነው ስለዚህ እንደዛ ስለሆነ ለምሳሌ እዚህ ጋር ብታዩት ይሄው ልክ ጀመረ እንቅስቃሴያቸው እንደምታዩት ነው ወይም ደግሞ እንዳጠቃላይ ሁላችንንም ሊሆን ይችላል እዚች ፕላኔት ላይ የምንኖር ሰዎች በሙሉ በአንድ ዓመት ውስጥ ፀሐይን ዞረን እንጨርሳለን ማለት ነው እንደዚህ ስለዚህ አንድ ዙር ሲዞር አንድ ዓመት ማለት ነው ሁለት ዙር ሲዞር ሁለት ዓመት ሶስት ዙር ሲዞር ሶስት ዓመት ስለዚህ ማንኛውም ሰው ቤቱ ተቀመጠም ተኛም ቆመም ሁላችንም የግድ ዝች ፕላኔት ላይ እስካለን ድረስ ምን ላይ ነን ማለት ነው ከፀሐይ አንፃር ካያችሁት ከፀሐይ አንፃር ካያችሁት ሁላችንም እንቅስቃሴ ላይ ነን ማለት ነው ስለዚህ በደንብ መረዳት መቻል አለባቸው ከፀሐይ አንጻር ሁል ጊዜም ቢሆን ዝች ፕላኔት ላይ ያለ ማንኛውም አካል እንቅስቃሴ ላይ ነው እየተንቀሳቀሰ ነው ወይም ደግሞ የቦታ ለውጥ አለ ማለት ነው የግድ የቦታ ለውጥ አለ ለምሳሌ ዚጋ ብታዩት መሬቷ የሆነች የተነሳችበትን ቦታ ታስታውሳላችሁ ከዛ ተነስቶ ሲሄድ የግድ እዛ ከነበረበት ቦታ አንፃር ለውጥ እየፈጠረ እየሄደ ነው ማለት ነው ስለዚህ ሁላችንም ቢሆን እንቅስቃሴ ላይ ነን ማለት ነው ስለዚህ በደንብ ተረዱት ስለ እንቅስቃሴ ስናውራ ከዚህ በኋላ ማንኛውም ነገር እንቅስቃሴ ላይ ነው ወይም አይደለም ለማለት የግድ ምን ያስፈልገናል ማለት ነው ማጣቀሻ መቃን ወይም ደግሞ ሪፈረንስ ፍሬም እያል የምንጠራው ነገር ያስፈልገናል ማለት ነው ስለዚህ ተማሪዎች ዛሬ ባየናቸው ነገሮች መሰረት በአካባቢያችሁ ያሉ ማንኛቸውንም አካላት በመለየት እነዚህ ከዚህ አንፃር እንቅስቃሴ ላይ ናቸው ከዚህ ከዚህ አንጻር ደግሞ እንቅስቃሴ ላይ አይደሉም ከዚህ ከዚህ አንጻር ደግሞ ተንቀሳቅሰዋል እንላቸኋለን እያላችሁ በመለየት ለእንቅስቃሴ ያላችሁን ሀሳብ ለእንቅስቃሴ ያላችሁን እውቀት እንድታዳብሩ ከወዲሁ አሳስባለሁ ለዛሬው እዚጋ ይበቃናል በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን።